ብዙ ጊዜ ከሀገር ወጥቼ ለመቅረት ያሰብኩበት ጊዜ ነበር። በሬድ ካርፔንት ተነጥፎልኝ ከሀገር ሀገር ሲዞር የነበርኩ ሰውዬ ፓስተር ሚኪ እንዲ ያሰተ አስተማሪ ነው ሐሰት ነው ሐሰት ነው ተብሎ ነበር። የቸርች መብዛት አይደል ችግሩ? የቸርቾቹ ቫልዩዎች ቫልዩ እዚህ ቤተክርስቲያን የሚመሩ ሰዎች ዳይፐር ይቀያሉ። እንዴት አንተ ቸርችን የሚያክል ነገር ለማፍረስ ተንቀሳቀስከው? ፌስቡክ ላይ ለቅለቀ ማይቀያል አንድነት የሚለው ነገር በጣም እየተሸረሸረ እየጠፋ ያለበት አይነት ነገር ይመስለኛልና አገልግሬ ተማጥ ከራሱ ሲፈራ ሰው የራሱን አገልጋይ የራሱን ፓስተር ቢያከብር ያከብርና አንዳንድ ሰዎች ከጊዜ በኋላ ሚኪ አቋሙን ቀይሯል ነው ሰው ትምርት ላይክ በጣም ለበብ ይያል የዛኛው ነው። እንዴት አንተ ቸርችን የሚያክል ነገር ለማፍረስ ተንቀሳቀስከው? አብሮም ይኖር አገልጋይ ነው የሚያዋልድ አቀጥላለው ወይ ጨርሳለው ወይ 17 አመደርሳለው የሚለው ነገር ይለኝ ከነማስ ጋር ማበር ትፈልጋለህ እና በጎችም ለረኛሽ ማሰባለ ጥላት ተራስተልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓቱ ደናንተ ብቅ ብለው ያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ምክራችሁን ስላካፈላችሁ እናመሰግናለን። የዚህንም ሳምንት ፕሮግራም ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ ባጭር የጽሑፍ መልእክት ሐሳባችሁን ምክራችሁን ልታካፍሉ ትችላላችሁ። ዛሬ እንግዳ አድርጌ ጋብዝኩላችሁ መጋቢ ሚካኤል ወንድሙን ነው። ከተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ስለ አገልግሎቱ ስለ ህይወቱ እንዲሁም ካለፈበት ጉዞ አንዳንድ ሐሳቦችን ያካፍለናል። አብራችሁ በጣም ደስ ብሎኛል። ሰሞኑን የ17ኛ አመት ጉዟችሁን አስመልክታችሁ ኮንፈረንስ ላይ ነበራችሁና ያው በስልክ አድርሻለሁ ግን እንዲሁም ደግሞ እንኳን ደስ አለህ በስክሪን ነው። ቴንክ ዩ በጣም ትልቅ ጉዞ ነው ይመስለኛል 17 አመት። የመጀመሪያ ጥያቄ 17 አመት ጉዟለሁ ብለህ አስበህ ታውቃለህ? ስትነሳ በማልስ በነበረህ ጉዞ ላይ እኔ አሁን በግሌ ይሄን ቤተክርስቲያን ሲጀምር እግዚአብሔር በልቤ ቤተክርስቲያን መጀመር እንዳለብኝ ተሰማኝ። ውስጤ እንደዛ አይነት ግፊት መጣ። ከዛ ደግሞ ያው አሁን ከጊዜው ማንጻር ባለናገረው ራይ ማለት የኔ የግል ሐሳቤ ሳይሆን ልክ አንተን እንደማይ እግዚአብሔር በውስጤ ማድረግ ያለብኝን ነገር አሳየኝ እና እነዚህ ነገሮች እንደ ግባት ይዤ ነው ወደ ቤተክርስቲያን ተከላ የገባውት። እንግዲህ ዛሬ 17 አመት ማለት ነው ይሄን ነገር ሳደርግ ምልህ አንድም በዛ ጊዜ ቤተክርስቲያን መትከል ከዛም ደግሞ ቀጥሎ ማገልገል ከዛም ይሄን የሚያክል ርቀት መጓዝና መምጣት ከጀመርኩትና ከገባውበት በኋላ ያየውትን አይነት ነገር ሊኖረው እንደሚችል አላወኩም። ማለሽ አላወኩም በቃ መጀመሪያም ብቻ ነው ያየሁት። ከዛ በኋላ ቀጥላለው ወይ ጨርሳለው ወይ 17 አመደርሳለው የሚለው ነገር የለኝም ግን ቸርች መጀመር እንዳለብኝ ኮንፈርሜሽኑ ስለነበረኝ ጀመርኩትና እንግዲህ የእግዚአብሔር ነገር ነው ለ17 አመት እንድደርስ የረዳኝ። እንግዲህም ከዚህ በኋላም ምን ያህል አመት እንደሚሄድ አላውቅም ግን 17 ደርሻለሁ። በእነዚህ 17 አመት ጉዞ ውስጥ ምን ያህል አውናት ባደረስክ አሜሪካ ድረስ እንዳለም አቃለሁ? አዎ ወደ 9 አጥቢያ ደርሰናል። ምን ያህል አገልግሎቶች አሉ? ብዙ ናቸው። አሁን በቁጥር ማስቀመጥ አይቻለም። ያ ግን በተለያዩ ክልሎች ላይ ለምሳሌኛ በጉዞ ካርቱም ስትሪም ጋር ስንጓዝ አንዳንድ ከተሞች ላይ እናገኛለን የእናንተን ቤተክርስቲያን አገልግሎት። ሁሉም የራሱ ፓስተር አለው። ሁሉም አጥቢያ ከስር ያለው አገልግሎቶች አሉት። እዚህ ቦሌ ላይ ብቻ ብዙ ናቸው። እዚህ ዋናው እናት ቸርች ውስጥ በጣም ብዙ ሰው ብዙ አብሮ የሚያገለግልበት 17ቱን አመት ትንሽ እንዲ ቦፍ በረር የሚባል ነገር አለ አይደለ? እንደው ብትቃኝልኝ አስበይ ነው ምክንያቱም ካንታ አገልግሎት ብዙዎች ይማራሉ ብዬ ስለማስብ አንተ እድሜህም ለኛ ስለሚቀርብ ያስባለሁ። አሁን ላለው አገልግሎቶችና ተስፋ የቆረጥክበት ዘመን ታስተውሳለህ ማለት ይሄን አገልግሎት መቀጠል ማለት ብዙ ጊዜ ትቆርጣለህ። 17 አመት በንግድ መቆየት 17 አመት በስራ ዓለም መቆየት 17 አመት በትምህርት ቤት መቆየትና 17 አመት በአገልግሎት መቆየት ይለያያል።
ሁሉም የየራሱ ቻሌንጅ አለው። 17 አመት በነግዳለም በትቆይ የተለያዩ ታውረዶች ይገጥመዋል። በስራም በትቆይ እንደዛው በትምርትም ግን በቸርች በቤተ ክርስቲያን አገልግሎት ውስጥ ቆይ ግን ከየትኛውም ነገር በላይ አሁን 17 አመት መሆኑ ሳይሆን በቤተ ክርስቲያን ስራ ላይ መቆየት ነው። እና አንደኛ በቃ ግልጥ የሆነ ቤተ ክርስቲያንን የማይፈልግ ጣላት ሲታለ ምን ተራው አካል አለ። ሁለተኛው የሰዎች ሚስ አንደርስታንዲንግ አለ ማለት እያንዳንዱ ድርጊትህና እንቅስቃሴህን ሮንግሊ አንደርስታንድ የሚያደርጉ ሰዎች ይኖራሉ። ሶስተኛ ያንተ የውቀት ደረጃ ደግሞ አለ። በየጊዜው ምትደርስበት የውቀት ሌቭል አለ። ያን በራሱ የሚፈጥረው ቻሌንጅ አለ። እና እነዚህ ሁሉ ተደምረው የኢኮኖሚ ጥያቄው፣ የብር ጥያቄው፣ የቤተክርስቲያን አገልግሎት ለአገልግሎት የሚያስፈልጉ ነገሮችን የማሟላት ወንበሩ፣ ጠረጴዛው፣ የቢሮ ቃው፣ ጣራው፣ ስፒከሩ ምኑ ይሄ ሁሉ ተደማምሮ ምልህ አሁን እኔ ያሉትን አሁን ተስፋ ቆርጠ ነበር ወይ ብትል ትቆርጣል። ይገርም ዛሬም ትቆርጣል። ምልህ ያው ኢፋክ እውነት ስለሆነ ያለው ይሄን ነገር እኔ ዛሬ በእምነት ምንም ተስፋ ቆርጫ ላቀብል አልችልም። ገባ መጽሐፍ ቅዱስ ዘፍጥረት 15 ላይ አብርሃምም ፈራ እና አብርሃምን የሚያክል ሰው ፈራ። ያ ሁሉ ኪዳን ያለው እግዚአብሔር በግልጥ ከሀገረ ከወገነ ከዘመዶቹ ውጣ ያለው ሰውዬ ፈራ እና ይሄንን ቃል ሳየው ምንም እንኳን የኪዳን ሰው ቢሆን ምንም እንኳን እግዚአብሔር ያለው ሰው ቢሆን ወደ እሱ ስትመለስ ግን ሰው ነው እና እንደ ሰው የተለያዩ ፊሊንጎች አሉት። ይሰውዬ ይፈራል፣ ያምናል፣ ይደፍራል፣ ተስፋ ይቆርጣል፣ የሆነ ቀን ተስፋ ያረጋልና እንደነዚህ አይነት የህይወት ውጣውረዶች ወይም ባንተ ውስጥ የሚፈጠሩ የስሜት መዘበራረቆችና የስሜት መለዋወጦች አሉና ብዙ ጊዜ ከሀገር ወጥቼ ለመቅረት ያሰብኩበት ጊዜ ነበር። በቃ ልውጣና ይቅርብኝ እንደገና ትቼው ደግሞ ልክ አንድ ከቤቱ እየተነሳ የሚያገለግል አገልግሎት ሆኜ ደግሞ ለማገልገል ምክንያቱም እሱ ብዙ ሜሴጅ ነው፣ ብዙ ቻሌንጅ ነው። ብድግ ብለ የተዘጋጀለ መድረክ ላይ ሰው ከሶስት ቀን ሰኞ ወይ ማክሰኞ ለሀገር ተመለሳለሁ እንደሱም አይነት ነገር ውስጥ ለመግባት ታስባለህ። እና የእውነት ስታገለግለው አገልግሎት ከባድ ነው። ከልብ ሲሆን ቪዥን አርገ እግዚአብሔር ጋር ይዋርዳለኝ እዛ ዋጋ ጋር መድረስ ፈልጋለሁ አንተ በጎታማኝ ባሪያ መባል ፈልጋለሁ ብለህ ስታገለግለው በጣም ከባድ ነውና በደም ተስፋ ተቆርጣል። በደም ዋው በጣም ይገርም ደሞ አይለቀም ይሁን ተስፋ ቆርጠ ከዛ በኋላ የተስፋ መቁረጥ ጠፍቶ በተስፋ አትቀጥል። በጣም ጊዜ እየጠበቀ እንደዚህ አይነት ነው ይመጣል። ያስ በጣም እና ግን ምንድነው በቃ በዛም ውስጥ ደግሞ እግዚአብሔርን አብሮነት እግዚአብሔር መጥቶ ሲያጽናና ልክ ተስፋ ቆርጠ ያገልግሎት አፕታይት ሲዘጋ እግዚአብሔር ደግሞ መጥቶ እንደገና አፕታይት ሲከፍተው እንደገና የሆነ ነገር ሲሰራ ሲያደርግ ታይና ደግሞ እንደገና እግዚአብሔር አብሮ ይነበለት እንደሳለ። እንደው ከዚህ ጋር አያይዘ ብታነሳልኝ ደስ የሚለኝ ነገር አለ። አሁን አንተም ትንሽ ነካነካ አርገዋል አጥቢያ ተክለህ ስታገለግል ምመናን ይዘ ያለውን ቻሌንጆችና አንዳንድ ጊዜ ልክ አንተው እንዳልከው ከቤታቸው ተነስተው በተዘጋጀ መድረክ ላይ የሚያገለግሉ አገልጋዮች አሉ። በጣም ምን ወዳቸው በቃ ሄደው አገልግለው ይመጣሉ። እናንተ ደግሞ የራሳችሁ አጥቢያ ላይ ተክላችሁ ቻሌንጁን ሁሉ ይዛችሁ የማገልገል ነገር አለና ለእናንተ አይነት መጋቢዎች ሊኖረን የሚገባ ልብ ወይም ደግሞ ስለናንተ ስናስብ እንዴት ብናስብ ብለተራለ በነገራችን ላይ ትልቅ አስተዋጽኦ አላችሁ። ሰዎች እግዚአብሔር የሰጣቸውን ጸጋ እየመጡ እንደገና ቤተክርስቲያንንም ይደግፋሉ። ከበስተጀርባው ነው ባካፕ ይሰጣሉ። ገባ አንተ ባትችል ጉባኤው ደግሞ የሆነ ለውጥ የተለየ ነገር ቢፈልግ እነዚህ ሰዎች ያግዙሃል፣ አጋዥ ናቸው። ኢንፋክት ቸርች ፕላንት ባያረጉም ፍጭ ቤተክርስቲያን ኖራቸው ባያገለግሉም ግን የተከፈቱ ቸርች ውስጥ እየመጡ ከበስተጀርባ እየገቡ የሚያቀሉልህ ነገር አለ፣ አስተዋጽኦ አላቸው። ግን ቤተክርስቲያን እንደይመሩ ሰዎች አይደሉም። ቴንክ ዩ። እነዚህ ቤተክርስቲያን ይመሩ ሰዎች ዳይፐር ይቀየራሉ። ብዙ አይነት ሰው አለ። አገልግለው ተማቴ ደማንት ያሰብ ከራሱ ስለካ ባገልግለው ቤት ደርሶ ሊደውል ይችላል። ገባ ደርሶ እናቴ ታማለች ቤት ስገባ ናጻልልኝ
ይችላል። ዘኒክስት ዴይ የሆነ ሰው ሞቷል ተብሎ ይደወልላል፣ ቀብር ትሄዳለህ። ዘኒክስት ዴይ ደግሞ ሰርግ ያባላ ሰርግ ይኖራል፣ እዛ ጋር ደግሞ ሰርግ ትሄዳለህ። እንደገና የተለያየ ችግር ቢገጥማቸው አባላቶች ለካውንስሊንግ ይመጣሉ፣ እነሱን ካውንስል ታረጋለህ። ስለዚህ አጠቃላይ ያ ሁሉ ስራ ያለው አንተ ጋር ይመጣል። ጌስት ስፒከሩ በቃ ሰብኮ ይሄዳል። ምናልባት አንድ ምእመን እንደው በጸጋው ከተባረኩ ደውለው እባክህ ጸልይልኝ ሊሉት ይችላሉ። ሬር ነው እሱ። አዎ ሬር ነው። ግን አንተ ልክ እንደ ልጆችህ ማለት ነው። ባህር ልጆችህ ሲረባቸው አንተ ነው የምታበላው፣ ለልብሳቸው አንተ ነው የምታስበው፣ ለብዙ ነገራቸው እንጂ በቃ ልጆች ስለሆኑ ራሳቸውን ችለው ለቃቸው የሚኖሩ አይነት አይደሉም። እና እንደውም ዛት ይዟል። አንዳንድም ሰው ወደ ቤተ ክርስቲያን ስራ ማይገባው ለዚህ ነው። በዚህ ተባራሪ አገልጋዩ ነው የሚቀረው። እንደዚህ አይነት ሄደክ ውስጥ መግባት አይፈልጉም። ነባ ራስ ምታቱን አይወዱትም። በቃ በሩ እስካለ ድረስ እየሄዱ ማገልገል ይፈልጋሉ። በቃ እዛ ጋር መጨረስ ይፈልጋሉ። ያውቁታል ወደዛ ውስጥ መግባት ያለውን። እኔ አንድ ፓስተር እንደሱ ብሎኛል እና ቤተ ክርስቲያን ድንገት ጀመረና በኋላ ብዙ ቻሌንጅ ገጠመው። የነበረበትን አዳራሽ እንዲለቅ አደረጉት። ትንሽ እንዳገለገለ በሆነ ነገር ምክንያት አዳራሽ አስለቀቁት። ከዛ ሌላ ሰፈር ሲገባ እንደገና አስለቀቁት እና ትንሽ አየውና ድንገት አንድ ቀን መንገድ ላይ ስንገናኝ በጣም አከብርሃለሁ፣ እንዲህ ነው እንደውም ከሰላምታም አልጀመረም፣ በጣም ነው ማከብርሃለኝ እና ማቀው ልጅ ነው እና ምን ነው ስለው እኔ በሬድ ካርፔንት ተነጥፎልኝ ከሀገር ሀገር ሲዞር የነበርኩ ሰውዬ እንደው ቤተ ክርስቲያን ልጀምር ብዬ እኮ ነው እዚህ መከራ ውስጥ የገባሁት እና በልቤ እናንተን እንዳከበር ሆንኩኝ። ይህን ሁሉ አመት ህዝብ ይዘ እንዴት አረግ ኖርክ? ህዝብ ተሸክመ እና በጣም ምን ቸርች ውስጥ ያለው ውጊያ በጣም ልነግር ከምችለው በላይ ነው። ገባ? እኔ እንደውም በቃ አንዳንድ ጊዜ በጣም እግዚአብሔርን አመሰግናለሁ ማለት አዝናለሁ። ምን አሁን እረኞች ለበጎች መኖር አለባቸው፣ ትክክል ነው። እረኛ በጉን ግን በጎችም ለእረኞች ማሰብ አለባቸው። ያስ ገብቷል። እረኞችን ኢንከሬጅ ማድረግ አለባቸው፣ አገልጋዮችን ማበረታታት አለባቸው። ማርያም እኮ ወደ ኤልሳቤት መልአኩ ነግሯት ስትሄድ ሁሌ ለዋለው ስትደርስ ኤልሳቤትን ስታገኛት ሰላምታ ሰጠቻት እና የኤልሳቤት ጽንስ የማርያምን ሰላምታ ሲሰማ ዘለለ። እና እኔ ጌስት ስፒከሮች ይሄ ነው ድርሻቸው ብዬ ነው ማምነው። ልክ የማርያም ሰላምታ የኤልሳቤትን ጽንስ እንዳዘለለው እነሱ ውስጣችን ጉባኤ ውስጥ ያለውን ነገር መተው በሞቲቬሽን በስብከት በንግግር ግን አያዋልዱም። ማርያም እኮ ኤልሳቤት ልትወልድ አካባቢ ተመለሰ አይደለች? አብሮ የሚኖር አገልጋይ ነው የሚያዋልድ። ገባ? ጾሙ አብሮ አልቅሶ ውስጥ ያለ ነገር እንዲወጣ የሚያደርግ ፓስተር ነው አገልጋይ ነው እንጂ ጌስት ስፒከሩ መጥቶ አንድ ቀን ነቅንቆን ምናምን ሊሄድ ይችላል። ገባ? እና ሞር ሪስፔክት ያለው ቸርች ውስጥ ከሚደክመው አገልጋይ ለሰው ከሚጸልየው ከሰው ጋር የሚያለቅስ አብሮ የሚደሰት ሰው ሲያጣም ያካፍለው ሰውዬ ተረስቶ ማለት ነው እንደ ዕቃ የት እንዳለ ተረስቶ ጌስት ስፒከር ትልቅ ቦታ ይዞ ገባ። እንደውም ሰርፕራይዝ የሚያደርግ እሱ ቸርቹን እንዳሳደገ ሁሉ ሊቆጠር ይችላል። ገባ? እና ይህን ደግሞ በጣም አስተዋይ የሆኑ ተጋባዥ አገልጋዮች ካልሆኑ ለራሳቸው እንትን ሊጠቀሙበት ይችላሉ። ገባ? እንደው በዚህ አጋጣሚ እንደ ምክር አድርጌ የመቀመጠው ሰው የራሱን አገልጋይ የራሱን ፓስተር ቢያከብር፣ ለራሱ አገልጋዮች ቦታ ቢሰጡ፣ የራሳቸውን አገልጋዮች ቢያበረታታ፣ የሆነ ጌስት ስፒከር ማይንድድ ባይሆኑና አብረው ላሳደጓቸው መገልገል ይገልገሉ። ግን እንዳነሳው እኔ አይ አም ፖዚቲቭ ያን በሚመለከት ግን ይኖ እዚህ ጋር ያንተን ሰው እግዚአብሔር ላንተ የሰጠውን ሰውዬ ያ ሪስፔክት አድርገና ሳታደርገው የሆነ ሰውዬ ተጋብዞ መጣ ብለህ ወንበር የምትሰብር ከሆነ ይሄ ጥያቄ አለ። ትንሽ ወደ ኋላ ዘመን ሊሄድና በተለይ አገልግሎት ጀምረህ ወደ መሀል አካባቢ መሰኛ ትንሽ አመታት ላይ ብዙ ሰዎች ባንተ ላይ በተለያየ በተለይ ሐሰት በሚል እንቅስቃሴ ነበረ። የተለያዩ ርዕሶች እየተነሱ የተለያዩ ሀሳቦች እየተነሱ ፓስተር ሚኪ እንዲ የሐሰት አስተማሪ ነው ሐሰት ነው ተብሎ ነበርና ዛሬ ላይ በኢትዮጵያ ቤተክርስቲያን ውስጥ ከምን ወዳቸው ማለት አንቱ ከምንላቸው መጋቢዎች መካከል ነህ። እንዲያውም ሶስት ሰዎችን ሁልጊዜ አነሳለሁ ከዛ ዘመን ተሻግረው ዛሬ ላይ ካሉትና አንዱ አንተ ነህ። እና ያንን ዘመን ስታስብና አሁን ያለውን ስትመለከት ምን ይሰማሃል? ያ ጊዜ እንደ ጊዜ ሳስበው ለኔ በጣም ቀደም
ከነገርኩ ቻሌንጆች ሁሉ በላይ ደግሞ ከፍተኛው ቻሌንጅ የነበረው ጊዜ ያ ጊዜ ነው። አንድም የቻሌንጁ ምክንያት የኔ ቤተክርስቲያንን እንዴት አረግ የመምራት እንዳለብኝ አለማወቅ ነው። ያ ነው የቻሌንጁ ትልቁ ምክንያት። ምክንያቱም እኔ ሙሎንጌል ቤተክርስቲያን ጌታን ተቀበልኩ። ከዛ ወደ አዲስ አበባ ናዝሬት ሙሎንጌል ጌታን ያገኘሁት ከዛ ተመልሼ አዲስ አበባ ገባሁ። ከዛ ሰፈር ውስጥ የነበረ የቃሪዮ ትብረት ነበር እኛ ሰፈር እዛ ጆይን አረኩ። ከዛ ደግሞ አንድ አንድ እንቅስቃሴ መንፈሳዊ እንቅስቃሴ ጥሩ እንቅስቃሴ ያለባቸው የማሰባቸው ቸርቾች ገባውጣ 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 ይያልኩ ነበር ይኖርኩት። በኋላ ወደ ቤተክርስቲያን ጅማሬ ስመጣ የቤተክርስቲያንን መዋቅር አደረጃጀት ስትራክቸር ሰርቻ አይደለም ዝም ብዬ መጥቼ ጀመርኩ ማለት ነው። ማስተማር እንደምችል ብቻ አቅ ነበር በቃ እንደዛ አይነት ፓሽን እንዳለኝ ውስጤ እንዳለኝ ጀመርኩ። ከዛ ሰዎች መጡ ከማስበው በላይ አደገ። በጣም ባጭር ጊዜ ሰው ገዛ። በጣም አሁን እንዴት አድርጌ ገንዘቡን አንድ ላድርገው እነማን እዛ ጋር አርክ እንዴት አድርጌ ዝማሬውን ወይም ያምልኮ ፓርቱን አንድ ላድርገው እንዴት አድርጌ ዳቆናት ላደራጅ እንዴት አድርጌ እኔ በማልኖርና በመውጣ ጊዜ ጉባኤውን አዎ። ስለዚህ ምን ሆነ ሰዎች የመጡ ዝም ብለው ወደ ማገልገል እየገቡ መጡ ከዛ በጣም የሆነ ጊዜ ብዙ ሰዎች በተለያየ ምክንያት ወደ አገልግሎት ሲገቡ ቆያን ቆምን በልና እያንዳንዱ ሰው ቦታ እንስጥ ስያሜ እንስጥ እሚል ነገር አመጣ። ከዛ እንደው በጣም ያገለግሉ የነበሩ አንድ 70 ሚደርሱ ሰዎችን ይዤ ወደ ደብረ ዘይት ሄድን። ደብረ ዘይት ሄደን የሶስት ቀን ጾም ጸሎት ይዘን እዛ ጸልየን አሁን ስማቸውን መጥራት አያስፈልግም እያንዳንዱ ሰው እኔ ስለሆንኩ ቤተክርስቲያኒቷን የጀመርኳት አንተ እዚህ ክፍል አንተ እዚህ ጋር አንተ እዚህ ጋር እናንተ የወጣቶች አገልግሎት እናንተ እንደዚህ አይነት አገልግሎት እሚል ነገር ተደራጀው ዋቀር ነገር መጣ ማለት ነው። አዎ እና እዛ ጋር አንዳንድ ሰዎች ደስተኛ ሆኑ። ዋ እዛ አደረጃጀቱ ላይ ማለት ነው። እንግዲህ የነገሩ መጀመሪያ ይሄ ነው። አደረጃጀቱ ላይ ቅሬ ተፈጠረ። አዎ ከዛ አንድ ስብሰባ ተጠራ። እዛ ስብሰባ ላይ ቁጭ አለን ወደ 10 ጥያቄ ጠየቁኝ ማለት ነው። ምናልባት አሁን ብዙ ተመልካች ይሄንን ፕሮግራም ስለሚያዩ ከአስሩም ጥያቄ ውስጥ የትምህርት ጥያቄ ግን የለም። ምንም አይነት የትምህርት ኢሹ የለም አልነበረውም መጀመሪያ። ኤኒዌይ በኋላ ይሄ ጉዳይ ተካሮ እነዚህ ምለልጆች ከቤተክርስቲያን መልቀቅ ሆነ ማለት ነው። መልቀቅ ጀመሩ ማለት እና በዚህ መሃል እኔ ኢንፋክት እነዛን ጥያቄዎች ለምን አነሱ በያስብ ያላቀም ማንሰታቸው ችግር የለውም። ለአብረስካ ግዜ ስትጓዝ አንዳንድ ሐሳብ ሊነሳ ይችላል። አብረስካ ገለገለክ ድረስ አብረስካ ገለገለክ ድረስ ይሄ ነገርም ለምንድን ነው የሆነው ብትል ምንም ክፋት እኮ የለውም። እና ኤኒዌይ ግን ከተወጣ በኋላ የትምርት ይሹ ሆነ ማለት ነው። የነገሩ ጅማሬ ሌላ ነበር። በኋላ ላይ ግን ከተማውም ላይ ጀምሮ መጽሔቱም ሁሉ አዎ ትምርት ሆነ። ሚገርመው እውነቴን ነው መነግረህ እኔ ሞር ምሰራው ስራ ላይ እንዳተኩር አደረገኝ በቃ ምል እንደውም እግዚአብሔር ለተወሰነ ጊዜ ራሴ ለኔ ሰጠኝ ስራ እንደሰራ ግፋብል ይሄ ነገር ሌላ ቦታ ሄደ እንዳታገለግል እድሉን ይዘጋል እንጂ አንተ እሱ ላይ ምንም ያረጋጭ። ምክንያቱም ህዝቡ ያቃል ቸርች ውስጥ ነው ያለው እያንዳንዱ ነገር ያያል። ምንም ቆመንኛ መናገረው ነገር የለም። ህዝቡ መጥቶ ወስኖ ቀጥሏል እንዳለ ነው። አሁን ህዝቡ ቸርቹ እንደሞላ ነው ህዝቡ እየመጣ እንደተገለገለ ነው። ስለዚህ ውስጥ ምንም ችግር አልነበረም። ምትላ ችግር የነበረው ከቤተክርስቲያን ውጭ ነው። እኔ ደግሞ በጊዜው መልስ መስጠት አልፈለኩም። ምክንያቱም ነገር ማባባስ ነው ዝም ብሎ መስራቱ የተሻለ ስራም መልስ ነው አንዳንድ ጊዜ በሚል በቃ እሱ ሆነ። ጋዜጦችም ይወጡ ጀመር መጽሔቶች ይወጡ ጀመረ። ከዛ በኋላ በቃ አንዳንድ ሰዎችም ውጭ የነበሩ ትልልቅ ስም ያላቸው አገልጋዮችም ገቡ እና እኔ ግን አንዴ ነበር የጥያቄ ምን ነበር መሰላችሁ ሁልጊዜ አዚ ፕሪንሲፕል ልክምቱን ልክማቱን መቆም ያለበት ከቸርች ጋር ነው እንጂ ከኢንዲቪጁዋል ሰዎች ጋር አይደለም። ኢንዲቪጁዋሎች ናቸው ቸርች ማጆሪቲ ነች። ጥፋት ማጆሪቲ ላይ ከመይመጣ ራሱ ኢንዲቪጁዋል ላይ አዎ ነው ይሻለው። እንዴት አንተ ቸርችን የሚያክል ነገር ለማፍረስ ተንቀሳቀሳለህ ለመግደል ተንቀሳቀሳለህ? ዋት ኤቨር
ይሁን እኮ አሁን ስተቱ አለ ምን በልክ አስፈልገ አለም ብለን እንኳን بنحسب በጊዜው ፈርሶ ሳይሆን ባለች ካለም መጥቶ ጌታን ያገኘ ሰው ይላል ቴንክ ዩ ያ ሰውዬ እንደዚህ አይነት ነገር ቸርቹዋ ሲመጣ ጌታን መስክረን አምጥተን መልካም ነገር ልናስተምረው አምጥተን ይሄ ነገር ሲመለከት ምን ይላል ያ ሰውዬ ያባ በዚህ ማከል የሚጠፉ ወዳለም ይሄዱ የሚሰባበሩ ሰዎች አሉና ሞር ፕሮቴክት ተመደረግ ያለበት አጥያው አንን አካል ፕሮቴክት አው ግን እነዛ አገልግሎቶች ከኢንዲቪጁዋሎች ጋር ሄደው ቆሙ ያ ትልቅ ቻሌንጅ መስለኛል አው መተው እንደ ቤተክርስቲያን እንኳን ምንድነው የነበረው ችግር ብለው በጊዜው ቤተክርስቲያነቱ የሚመሩትን አካላቶች ለማናገር አልፈለጉ አልመጡም አልጠየቁንም አላናገሩንም ግን አብረው ጋዜጣ ጻፊዎቹ መጽሔት አውጪዎቹ ከፍለው የሚያሰራጩ ለአገልግሎት ወደ አውሮፓ ሲሄዱ መጽሔጭ ነው የሚሄዱ ግን በጣም የሚገርመው ኦኬ አሁን ኢስ ፓስድ አሁን ያለፈ ታሪክ ያ በጣም ከዛ በኋላ ግን ሁሉም ተጸጸተ ዛሬ ላይ ቀን እየተጨመረ ሲመጣ ሁሉንም በግል አገኘዋቸው ሁሉም ይቅርታ አብዛ 90% ይቅርታ ጠየቁ እና በቃ አለፈ ያ ያ እንትን አለፈ ምን አስተምሮ አለፈ ግን እኔ የሚገርም ነገር በጊዜው በቃ ሞር አንድ በቃ በላይፌ ጥሩ ፓስተር አረገኝ ጥሩ ፓስተር ኢንሴንስ ትኩረቴን ስራው ላይ ስራው ላይ እንድትሆን አዎ እስካሁን ድረስ ከስራው በአገልግሎትም ጥሪ በመና ብዙ መራቅ አልፈልግም ውጭም ሀገር አገልግሎት ተጠራይተም ብዙ ቸርቹን ለቆም ይሄድ አልችልም ያ ምክንያቱም ያኔ ተዘክቶ ቢኔ ኖርኩት ያኔ አየ ያኔ ብዙ እንዳልዞር አደረጉኝ ስለዚህ እዚሁ ጋር ሎክዶንኩ ዚጋስ አስተምር ይሄንን ማንነት ዴቨሎፕ አደረኩ ይሄን ካልቸር ያስቆጥ ቸርች ላይ ፎከስ አድርጎ መስራት የሚል ነገር ያስቆይ ሌላም ቦታ ስለማልሄድ አንድ ጉባኤ ስለሆነ መመገበው በቃ አዳዲስ ነገር ለማምጣት ማንበብ መጸለይ ከእግዚአብሔር ቃል ጋር ምክንያቱም አንድ ዝም ነው ማስተምረው ማክሰኞ ያስተማርኩት ነው ኤክስ ማክሰኞ ያ ስለዚህ አንድ አይነት ኤክስፒሪንስ እንዲኖረኝ ባህል እንዳዳብር ረዳኝ ያ ጊዜ ጥሩ ነው እኔ አሁን አልጠላውም ሰዎችም ያን ጊዜ የሚባለውን እየሰሙ ይመጣሉ ጉባኤ ላይ ያለው ነገር ሲያው አንዳንዶችም ይመቀረት እዛው ይመገልገል ነገር አለ አደረገ ትግል ነበረው ትግሉ የነበረው እንዳልኩ ከኛ ስራው እጭ ነው እሱንም ደግሞ እግዚአብሔር በጊዜ ሄደት መፍታት የቻለበት ከዚህ ጋር እንደው ባነሳልህ ፓስተር ደስ የሚል ነገር አለ ለምሳሌ አሁንም እንኳን ባለችው የኢትዮጵያ ቤተክርስቲያን ውስጥ ባስተምሮ በፋይናንሻል ነገር ባንዋኖር ሂደት በተለያየ ነገር እንዲ ምን እናገራቸው ሰዎች አሉ። እገሌ ለምሳሌ ያሰጥ አስተማሪ ነው። እገሌ ለምሳሌ አስተዳደር ላይ እንዲ ችግር አለበት። እገሌ በኑሮው እንደዚህ አይነት ጠባ ያለው ይያልን ምን ነው ነገር አለና አንተ 17ቱን አመት ከተጓዝክበት በተለይ ደግሞ ያኔ በቻሌንጁ ዘመን ከነበርክበት ተሞክሮ ይዘ ዳሬ ላይ እንደዚህ አይነት ነገሮችን በስናደርግ ምን አይነት ባላንስ መያዝ ወይም ደግሞ ከማን ጋር መወገንና ስተተስ ከሆነ በምን አይነት መልኩ ማረም ይቻላል የሚለው አዎ እኔ አሁን በዛ ጊዜ የነበረኝ አንድ ጥያቄ የተባሉትን ነገሮች አስተማረ የተባለው ሚኪ ነው ሶዮ ሚኪ ነው ስለዚህ እነዛ ትምርቶች የተባሉት ትምርቶች የመጀመሪያው ስተት አለ ከተባለ ስተቱ ያለበት ቦታና ስተቱን ያመነጨውን አካል ነው መተ ጥያቄው ማድረስ አዎ ሚኪ ከሆነ ያ ሰውዬ ሚኪ ነው ማድረስ ማለት አዎ ሚኪ እንደዚህ አይነት ነገር አስተምራል ምንድነው በእንደዚህ አይነት ጉዳይ ላይ ያለ አቋም ብላል ነው ታምንበታል ነው ይሄንን ነገር ነው ማናገር ያለብክ አዚፍ ደግሞ አንዳንድ ጊዜ እንደሚባለው አይ ሚኪ ይሄን ነገር በግልጽ አይደለም ያስተምረው በስውር ነው እንደዛም ይባል ነገር ነበር በጉባኤ ያለውም ነበር ብቻው ነው የሚያምነው ውስጡ ነው የሚያምነው አሁን አንዱ ኢየሱስ ክርስቶስ መምጣት የክርስቶስ ምጻት አንተ ሙሉ ወንጌልን ይያመክ መጽሐፍ ቅዱስ ባንተ ቋንቋ ተጽፎ እጅ ላይ ገብቶ መሰረት የሐዋርያትና የነቢያት ትምህርት ሆኖ የክርስቶስ ኢየሱስን መምጣት ልትክድበት የምትችለው ምክንያት እኔ ምንም እንደው አለም ብዬ ማሰብ አልችልም እኛ ደግሞ ያን ጊዜ ምን አደረግን ትራክት አሳተመን የእምነት አቋማችንን ስለ እግዚአብሔር ይሄን እናምናለን ስለ ኢየሱስ ይሄን እናምናለን ስለ ሰው ልጅ ይሄን ስለ መከራ ይሄን እናምናለን ስለ ጸጋ ስጦታዎች ይሄን እናምናለን መንፈስ ቅዱስ ወይ ዘመን እንደሚሰራ ይሄን እናምናለን ትራክት አድርገን በዛ ጊዜ ጉባኤው ማክሰኞ ሲመጣ በር ላይ ትራክቱን ሊበተን ቢያንስ ውጅምብሩን ለመቀነስ ለመቀነስ አዎ እሱ ሁሉ
እስከ ማድረግ ያው ያን ጊዜ ያሳተመው ትራክት ከዛ በኋላ ለሚመጡ ጠያቂዎች በሙሉ ትራክት ነበር መሰጠ እንደው በዚህ ጉዳይ ላይ ጠይቁን ሲመጡ ያው ይሄንም ነታችን አዎ ይያል ነበር እና አንዳንድ ሰዎች ከጊዜ በኋላ ሚካኤል አቋሙን ቀይሯል የሚሉ ሰዎች አሉ። እኔ የቀየርኩት አቋም የለኝም ምንም አይነት አቋም ምክንያቱም አሁን የምትለው ዘመንና ጊዜ ሲመጣ እዚህ ጋር ሚኪ እንደዚህ ነው እየተባለ ሲወራ ስለነበር ከዛ ነገር ዛሬ ላይ የሆነ ነገር ሲታይ የተቀየረ አቋሙን ቀይሮ ነው እኔ ምንም የቀየርኩት አቋም የለኝም እና እንደዛ ማለት ነገር አለ ግን አንዳንድ ጊዜ ለእግዚአብሔር እንቀናለን በሚል መንፈስ ሳናቅ የእግዚአብሔር የሆነ ነገር ሁሉ እንዳታጣ ይህ ነገር በጣም ልንጠነቀቅበት ይገባል። እውነቴን ነው የምነግርህ በጣም ወይ እንደዚህ አይነት ጉዳይ ሊመለከተው የሚችል አካል እንደ ኢቫንጀሊካል መዋቀር ብቻ አዎ ተዋቀሮ ያ አካል ብቻ ይሄን ነገር ቢሃንድል ቢያረጋው ሁሉም ሰው እንዲህ አይነት ኢሹስ ባይገባ ገባታቸው ያለውም ትናንት ጌታን ያገኘው ምናምን ያን አሁን ጥፋቱ ይመጣው ማን እንደሚተኩስ አጣቀ ያስ በጣም ገባይ ደስ ያለው ሰውዬ አሁን በመትለው ጉዳይ ላይ ይገባና መጽሔቱም አለ ጋዜጣው ሁሉ እና እዛ አካል ላይ የሚደርሰው ጉዳት ቀላል አይሆን ከባድ ይሆናል። እንደገና ጥፋትን ለማረም የውስጥ ማለት ምን ልበለ መሰረክ እል ውስጥ ይገባል ያካል ያ ገባ አሁን ማን ምን ያመጣል አይነስ ነገር አዎ ምክንያቱም ሪሰንትሊ ያካል ነው ቸርችን እየመረ ያለው አሁን ምትለው ወይ በገንዘብ አስተዳደር የሚታመው አካል ወይ በትምህርት የሚታመው አካል ወይ ያካል ስለሆነ ያካል እል ውስጥ ከገባ ሞር የሚያመጣው ዳሜጅ ደግሞ በዛም አጣጫ አዎ ይሆናል አገባ ሁለተኛ ደግሞ ያ ሰው ምናልባት አዝኖም ካገልግሎት የመጥፋት ለምንድን ነው አንተ አንድ ዛፍ እኮ ስንቆርጥ በአንድ ቀን ነው የምንቆርጠው በአንድ ሰዓት ነው ለማለት ለማብቀል ግን 25 እና 30 ሉዝ ምናረጋቸውን ሰዎች መልሰን ጌል ለማድረግ በጣም ጊዜ ፈጅብናልና ሰው በጣም የከበረ ነገር ነው ክርስቶስ የሞተለት ነው ስፔሻሊ ደግሞ ጸጋ ያለበት ሰው ግሬስ ያለበት ሰው ያን ሰው የቪዥን ያዘውን ሰውዬ መጠንቀቅ አለብን ያ ማለት ችግሮች የሉ ማለት አይደለም ግን ችግሮችን ለማስተካከል ምን ይልባቸው አግባቦች እነሱ በጣም ኮምፕሊትሊ ሌላ ችግር መፍጠር ይችላል ያመጣሉ ገባ በቃ ምን በፌስቡክ ላይ መጻፍ በጣም ምን አትለውጠውም እኮ አንተ ፌስቡክ ላይ ለቅለቀ ማን ይቀየራል ማይቀየር ገባ ከዛ አካል ጋር ሄደ ፐርሰናሊ ዲል ማድረግ በፍቅር በትህትና የሰውየውን ፖዚሽን ሪስፔክት አድርገ ቴንክ ዩ ገባ እንጂ አንተ የሱ አለቃ ሆነ አይደል እስቲ ወደ ኋላ ልውሰድህና በተለይ አሁን አሁን አንዳንድ ሰሞኑን አንዳንድ ሰዎች አገኘ ነበርና አንድ ሰው እንደው ምን አለኝ ሰሞኑን ያንን ዘመን ላይ የነበረውን ነገር አስተውሶ ነውና ያሁኑን ይያየ ያኮ በቃ ደግ ዘመን ነበር ምናምን አለኝ ማለት የነ ፓስተር ሚኪኮ በቃ ያኔ እንደው አባቶች እንደንተን አይተውት ነበር እንጂ አሁን ካሁኑ ጋር ሲታይ ያ ዘመን ደግ ነበር አለ ኮምፔር አርጎ ነው አሁን ያሉት እንቅስቃሴዎችና የባለፈውንና ምናልባት እኔ ትንሽ ወደ ኋላ ሄደህ ብትነግረኝ ብዬ ማስበው ካንተ ሰዎች አገልግሎቶችም ሊማሩበት የሚችሉ ለምሳሌ ይሄንን ባላረጋው የተሻለ ይሆን ነበር ብለህ የምትለው ነገር አለ ዛሬ ላይ ሰዎች አገልግሎቶች ሰምተው እንዲህ በሄዱበት የምትለው አንተ ከሄድክበት የተለየ ሐሳብ ካለ የኛ ዘመን ጊዜ ማገልገል ያልነበረው የሆነ ቻሌንጅ ነበር አሁን የመጣ ቻሌንጅ አለ በእኛ አሁን ለምሳሌ በእኔ ጊዜ ፑሽኪን ቤተክርስቲያን ከማረጋችን በፊት ከተለያየ ቸርች ይመጣሉ ይመጣሉ ለምሳሌ መሞት የሚል ትምህርት አስተውሳለሁ መሞትን ሳስተምር ክርስትና ዳግም በመወለድ ሲጀምር በዛ ቀን ዳግም በምንወለድበት ፈርስት ዴይ ደግሞ የሚሞት የሆነ ሌላ ነገር አለ ስለዚህ በዳግም ውልደት ብቻ ሳይሆን በዛ ነገር መሞት መጀመር ነው ክርስትና ቢጀመረው በሚል ስለ ኦልድ ኔቸራችን ስለ አሮጌ ማንነታችን መሞት ይሄንን በትጋት በደስታ መቶ ይማራል ጉባኤ አስተውሳለሁ ወንበር ከላይብረሪ አውርደው አዎ አሁን ግን ምን እንደመሰረከ አሁን ለምሳሌ መሞት ብላንተ ጉባኤ አመትሰምረው ካለ መኖር የሚለው ሌላ ቸርች ካለ እኔ እዚህ ጋር መሞትን አልሰማም ምን እንዳለብኝ ሊል ይችላል እንትና መኖር ያወራ ይለው ስለዚህ ዛለፈ ስለ መኖር ልስማ ይላል ስለዚህ ምንድነው የቸርች መብዛት አይደለም ችግሩ የቸርቾቹ ቫልዩ ነው ቫልዩ ቴንክ ዩ መብዛታቸው ጥሩ ነው ቫልዩ ግን ለምን ቫልዩ እንደሚያደርጉ አንደለ ቫልዩ ይዘን አልበዛንም በበለላ ማርኛ ድሮ ለምሳሌ ሮንግ ነገር አንድ ልጅ ሲሰራ
ሰፈሩ በሙሉ ሮንግ ሮንግ ነው ይላል። ያን ቤት ሮንግ ነው ይላል። ይሄን ቤት ሮንግ ነው ይላል። ያኛውን ቤት ሮንግ ነው ይላል። ቴንክ ዩ። ስለዚህ ሁሉም ዘ ሴም ቫልዩ አለው ማለት ነው አካባቢው። አሁን ቸርቾች በዙ እንጂ ዘ ሴም ቫልዩ ይዟል በዙ። ፎር ኤግዛምፕል አንተ መጥቆጣበትን ጉዳይ አንዱ ሊያመሰግንበት ይችላል። አንተ አጥያት ነው ብለ ለተነሳው ነገር ትናገርበትና መጥጮበትን ጉዳይ አንዱ ጽድቅ ነው ብሎ ይነግራል። እዚህ መብዛታችን ሳይሆን በአንድ አይነት ቀለምና ከለር ቀለምና ከለር በአንድ አይነት አቋም ስራል በዛ። አሁን ፎር ኤግዛምፕል ዲሲፕሊን ላይ አንድ አይነት አቋም ይላል። ያ አጥያት ላይ አንድ አይነት አቋም ያ የጽድቅ አስተምሮ ላይ አንድ አይነት አቋም ያለ ነው። ያ ካራክተር ቤዝ ይሆኑ ቲቺንጎች ላይ አንድ አይደለም። ካራክተር ችግር የለውም የሚል ቤተክርስቲያን አለ። ግሬስ ነው የሚያስፈልገው የሚል ቸርች አለ። አይ ግሬስ ምንም አይሰራ የሚል ቸርች አለ። ስለዚህ ዘ ሴም ቫልዩ ኢዘን አለ መብዛታችን እንጂ መብዛታችን አይደለም። የኛ ጊዜ በዛ ጥሩ ነገር የነበራቸው ቸርቾች ነበሩ። ያ አስታውሳለሁ፣ ለምሳሌ ፑሽኪን መተንኛ እንማር ነበር ከሙሉ ወንጌል ማክሰኞ እና ከመምህራን እስከ ፑሽኪን ድረስ በቃ ከቶሎ ተሯሩጠን እንመጣ ነበር። ከላይብረሪ ሁሉ ወንበር እያወረድና አንዴ እንደው አስታውሳለሁ ለተከታታይ ለምሳሌ ስለ ትህትና ያስተማርከን ጊዜ ነበር ኢየሱስ በዮሐንስ ስር ስለመጠመቁ፣ እንደገና ደግሞ ገና ከጻፎችና ፈሪሳውያን ጋር ቁጭ ብሎ መነጋገሩን ቃል ሆኖ ቃል እንዴት እንደሚሰማ እና ለአጥቢያዎቻችሁ ለመሪዎቻችሁ ሊኖራችሁ ስለሚገባ ብለህ ያስተማርከን እና ያ ትምህርት ነው እኔንና ለምሳሌ ጓደኞቼን ወደ አጥቢያችን ተመልሰን እዛ ላይ በአግባቡ እንድንሰራ እንድንሰማቸው እንድናከብራቸው ያደረገ እና ዘመን አሁን ደግና ብለን ካልን ደግና ክፉ ያልንበት መመዘኛዋ ግን እቺ ናት። እቺ ማከለኛው አርብቶ ለምሳሌ አሁን ሲምፕሊ እኛ ሀገር አሁን የወንድና የወንድ ጋብቻ አሁን በእኛ ሀገር ውግዝ ነው። ያስ ያ ደስ የሚል አፋር ክልል ብትሄድ ውግዝ ነው። ያስ ሁሉም ክልል ላይ ብትሄድ አንድ ክልል ብትሄድ ውግዝ አንድ ነው። ያ ትግራይ ክልል ብትሄድ ውግዝ ነው። እንደ ሀገር ነው የተወገዘው። ያ አሜሪካ ሀገር ስትሄድ ግን ይለያያል። ምን ሆነ መሰለክ ነገሩ በህግ ድጋፍ ሲያገኝ ሳን ፍራንሲስኮ የምትባል ስቴት ቀረማ ፈቀደች። ሌሎች ስቴቶች ደግሞ አይፈልጉም። ሌሎቹ ገና ናቸው አንፈቅድም። ስለዚህ ምን ሆነ መሰለህ ሳን ፍራንሲስኮ ሲፈቀድ ጊዎቹ በሙሉ ወደዛ ከተማ ወደ ሳን ፍራንሲስኮ ፈለሱ። እዛ ጋይ ነው ሌላው ጋ ህግ አይደለም። ያ አየህ አሁን በአንድ ሀገር ውስጥ ያሉ ስቴቶች አንዷ ስቴት ያንን ፈቀደች አንዷ ስቴት ያንን ከለከለች። ከዛ ደግሞ አንድ ሌላ ስቴት ጨመረች ፈቃድ። ከዛስ ሌሎች ደግሞ ከየአውሮፕ ከመናመን ተነስተው ደግሞ ወደዛኛው ከተማ ያ አሁን አንድ አሜሪካ የምትባል ሀገር 52 ወር 50 መናመን ስቴት ያላት ያ ያ የተወሰኑ ስቴቶቿ ያንን ተቀበሉ። ያ የተወሰኑት ደግሞ ይከለከሉ። አፖርሽንን የተወሰነ ስቴት ተቀበለ ወርጃ ናው ቸርች የዚህ አይነት መልክ ያዘች ነው ባጭር አማርኛ ምን ማለት ነው? ቸርችን እንደ ስቴት ብታረጋት አሜሪካን እንደ ክርስቶስ አጠቃላይ አካል ይዛት ዩኒቨርሳል ቸርች ዓለም አቀፋ ቤተክርስቲያን ብትሆን ሁሉ እያንዳንዱ አጥቢያ ደግሞ እንደ ስቴት አርጋቸው ዳልክ ሳን ፍራንሲስኮ ዲፈረንት ቫልዩ አላት ከሁሉም ስቴት ካሌሎች ከተማ በሚመለከት ያስ የግብረ ሰዶምን ጋብቻ በሚመለከት ይሄ አቋማለት። ስለዚህ ግብረ ሰዶሞቹ ከየስቴቱ እየበረሩ ወደዚህኛው አየ አሁን ቸርች እንደዚህ ነው ልጅ አሜን። የሳን ፍራንሲስኮ አይነት ቤተክርስቲያን አለ። ከዛ ሰው ከዚህኛው ውስጥ አሁን ከተለያዩ አጥቢያዎች እየዘለለ አሁን ሳን ፍራንሲስኮ ሰው የሄደበት ትልቁ ሪዝን የተለየ ነገር ስላላት የምትፈቅደው ነገር ስላላት አየ ቸርች ዘስቴን ቫልዩ አለዘችም ልክ የአሜሪካ ስቴት አይነት። እዚህ ጋ እንዳልኩ ነው ትክክል አይደለም ተብሎ የሚጮውበትን እዚህ ጋ አይጮውበትም። አዎ እዚህ ጋ እንዲያደረግ የሚባለው እዚህ ጋ ይደረጋል። ስለዚህ የዚህ ዘመን አደጋ ለእኔ ወይም ያን ዘመን ቀደም ለጠቀኝ ደግ ነው ክፉ ነው ስንል ያ ዘመን ዘሴም ቫልዩ ያላቸው ቸርቾች ነበሩ። ባጭቅ አብዛኛዎቹ ቸርቾች በስም ይለያዩ እንጂ በአስተምሮ አይለያዩም ነበር። ሰው እንደ ሳን ፍራንሲስኮ ሚሸሽበት ቦታ አልነበረም።
የሌሎቹ ስቴቶች አንድ አይነት አቋም ስላላቸው ቨርጂኒያን በቴርክልክል ነው እዛም በቴርክልክል ነው እዛም ክልክል ነው ያስ ግን አንድ ስቴት ስትገኝ በረው በሙሉ በሙሉ ወረዛ ይመፍለስ ፈለሱ ገባ ምናልባት አሁን ያለው ችግር ለኔ እንደዛ አይነት አዎ ያ ነው ስለዚህ አሁን ቫልዩአቸው ራይት ቢሆን ወለት የለንገር እንደ ኮንዶሚኒየም ቢኖር ቸርቾች ያ እንደ ኮንዶሚኒየም አንደኛ ፎቅ ቸርች ሁለተኛ ፎቅ ቢኖር ያ ቫልዩአችን ዘሴም ዘሴም ያ በጣም ቻናችን ዘሴም አንድ ብንሆን አስተምራችን ዘሴም ሆኖ ቢኖር ምንም ችግር የለውም ያ በጣም እንደ አሜሪካ ኮንክሪት ስታታታ አይደለም የሰውዬ ዘር ቸርች ይደብለ ያ ሼር ታረጋለ ምመን ተቀባበላል ያ እና አሁን ቤተክርስቲያን ስትበዛ አኩላ አቋምና ቫልዩዛ ማድረግ አልቻለችም ያ ስለ አንድነት ተነሳልኝ ለምሳሌ አዋሳጊ ተገናኝተን እናቃለን አድቬንቲስት ቤተክርስቲያን ተታገለግል በጣም ይደንቅ ጊዜ ነበር እነሱ ማክብረው ጋብዘው ነበርና ያንን አየውኝና ሚኪ ይሄን ያህል ልብ ካለው አንደኛ ከተማ ለቀ አዋሳ ድረስ መሄድ ራሱ አንድ ነው ሁለተኛ አድቬንቲስት ቤተክርስቲያን ናት እና እሷ ቤተክርስቲያን ገብተ እነሱም ልባቸው ሰፊ ሆኖ ነው የተቀበሉህ እና ጥሩ ነገር አገልግልካቸውና ይሄን ያህል ልብ ካለው እዚስ ካሉ ከወንጌላውያን ቤተክርስቲያን ጋር በጋራ የመስራት ነገር እንዴት ያያል በያስብኩኝ ምክንያቱም አሁን አንድነት የሚለው ነገር በጣም እየተሸረሸረ እየጠፋ ያለበት አይነት ነገር ይመስለኛልና ከነማስ ጋር ማበር ትፈልጋለህ እነማንንስ አብረሚያዝ ከነማስ ጋር ብታበር ደስ ይላል የሚለው ላነሳ ፈልጌ አዎ እኔ ለነገሩ ከማንኛውም እንደው ሙሉ የመጽሐፍ ቅዱስ እውነት እንኳን ባያምኑ የተወሰነ የመጽሐፍ ቅዱስ እውነት የሚያምኑ ሆነው ግን ልባቸውን ከፍተው በራቸውን ከፍተው አብረን እንድንሰራ ከሚጠይቁን አካላቶች ሁሉ ጋር ሳልመርጥ ለማበር አይምሬድ ማለት የመጽሐፍ ቅዱስን እውነት በጠበቀ መልኩ ያ ከዚህ ሳንወጣ ምንም እኔ ከማንኛውም ጋር ያንንም ስለጋበዙኝ ይልኩት ያ ስማቸው አላስቀረኝም ታይትላቸው አላስቀረኝም ቴንክ ዩ እድሉን ሰጡኝ እግዚአብሔርን ቃል አስተምረን ያው ጋብዙኝ ያ ይሄ ትልቅ እድል መሰለኝ እግዚአብሔር በሰጠኝ በር እግዚአብሔርን ቃል ሰበከኝ መጣ እስቲ ከዚህ ጋር አያይዘ ለምሳሌ አንዳንድ ሰዎች የእናንተ እድሜ ለመያያዝ ያመቻል ብለው ያስባሉ ምክንያቱም ነገሮችን በቀላሉ ለመረዳት የሚያስችል እድሜ ላይ ነው ያላችሁት ለመቀባበል የሚያመች አይነት ሰዓት ላይ ነው ያላችሁትና ከዚህ በፊት በቀደመው ዘመናችሁ ላይ የተለያየ ቻሌንጆችን አልፋችኋል አሁን ጥሩ ሰዓት ላይ ነው ያላችሁትና በእናንተ ዘመን ተያይዞ የመስራት ነገር እሁን የሚሆን ይመስላል ፎርማል በሆነ መልኩ አሁን የምትለው መያዝ የለም ኢንፎርማሊ መገባበዝ አለ የጸጋ መከፋፈል የመድረክ መለዋወጥ አለ ግን አንተ የምትለው አይነት መያያዝ አሁን ምናልባት ሊኖር ይችላል እኔ ግን እንደው እንደምትለው አይኛል አለ ብዬ አላስ የለም መያያዝ የለም ምክንያቱም እንድነው ካልክ እንግዲህ አይደሆን ሁሉም ልክ እንደ አንድ ድቅድቅ ጥቅጥቅ ጫካ ሁሉም የራሱ ከልሎ ስራ ውስጥ እንደው ዘጫካ ውስጥ እንደገባና ወደ ውጭና ወደ ርቀት እንደማያሰው እንደዛ ሆነን አልመሰለኝ ሁሉም የራሱ በሚሰራው ስራ ላይ ማተኮሩ ነው ግን ያው አንተ ብቻና ለምን አትወርስ ያስ በጋራ ካልወጣ እንደው ለማለት ያህል እግዚአብሔር ኢትዮጵያን ይሰጠኛል ተላላ እንጂ ዩኒቨርሳል ቸርች ነች ከወረሰችም ምትወርስ በእያለችበት ዓለም ልትወርስ አንተ አንድ ነህ ያ ስለዚህ የተወሰነ ስራ ትሰራለህ የተወሰነ ኮንትሪቢዩሽን አለ የማታዋጣው ነገር አለ እንጂ እንደው ሁሉ ለመጠቅለል የተጠራን ቸርች ነው ሊኖርም አይችልም እና አሁን ተለው ነገር በበቂ ሁኔታ አለ ይላልስ ሰሞኑን ከሌላም ሰው ጋር سنጫውት ምን አለኝ እንዲ 80ና 90ዎቹ ጋር ከእናንተ ጋር አብረው የተነሱ ሰዎች ለዚህ ለመግባባት ትልቅ መሳሪያ ሊሆኑ ይችላሉ ሚል ነገር ተነሳ ምክንያቱም የኋላውን ዘመን ያሉት አባቶችን የሚያዝ ነገር አለ አዲሶቹን እና ወጣቶቹንም የመቅረብ ነገር አለና በዚህ ዙሪያ ላይ የምትሰለይ ልክ ነው ምንም ጥያቄ የለው እንዳልከው ሐሳቡን ይዘን መነሳት ከቻለን የምትለውን ብሪጅ መስራት እንችላለን ድልድዩን ኳል ያሉትን አባቶች ከታች ያሉትን ሚዞ መሻገ ብቻ ምንም ጥያቄ የለው እስማማለሁ ትክክለኛ ነገር እስቲ ትንሽ ወደ አንተ ልመለስ አሁን ሰሞኑን 44 ይመስለኛል የኃይል አገልግሎት ጀምራችሁ አምሴ በቤተክርስቲያንና ከሱ ጋር አያይዤ ላነሳልን ፈልገው ብዙ ሰው የሚያቀው እናንተ ቤተክርስቲያን የትምህርት አገልግሎቶች እንደሚሰጥ ነውና
እኔ ግን አቃለው ለምሳሌ አርቲሚስትሪም በፊት ድሮ አገልግሎት በጀመርክበት ዘመን አንተ ያሄል አገልግሎት ሁሉ ታገለግል እንደነበርና አንዳንድ ሰዎች ይሄንን ካለማወቅ ይመስለኛል ትምርት ላይ ብቻ እንደምታተኩር ይናገራሉ። ግን ቅርብ ጊዜም ደግሞ የጀመርከው ቆንጆ ፕሮግራም አለ ያሄል አገልግሎትና ከተማውን የሚመለከቱ ሰዎች ምን ይላሉ? ልክ አይሁድና ግሪክ ብሎ ከተማን የመለየት አይነት ምሳሌ ይሰጣሉና አንዳ ግማሹ ታምር ፈላጊ የሆነበት ግማሹ ደግሞ ትምርትና ጥበብ ፈላጊ ብቻ የሆነበት አይነት መልክ አለና እነዚህን ሁለቱን አስተርቀን በቤተክርስቲያን ምን ይዘበት አስተማሪዎቹንና ትምርት ሰጪዎቹን እና ትምርት ፈላጊዎቹንና ታምራት የሚያደርጉ አገልጋዮችንና ታምሩን ደግሞ ተከትለው የሚሄዱትን በጋራ አቅፎ በቤተክርስቲያን ውስጥ በአንድነት ማየት ምን ይችላልበት መንገድ ይኖራል በትላለ እና እነዚህን እንዴት ባላንስ ማድረግ ማስተርቀን? አዎ እኔ ሁለቱም አሁን እግዚአብሔር ኃይልም እግዚአብሔር ቃልም አስፈላጊ ነው ብያምናለሁ። ማቴዎስ 22:29 እንደሚናገር መጻፍትንና እግዚአብሔርን ኃይል አታቁምና ተስታላችሁ። የእግዚአብሔር ኃይል የተባለው የትንሳኤው ኃይል ነው። እና እነዚህ መጻፍትና እግዚአብሔር ኃይል የተባሉ ነገሮች አዲዶች ናቸው። ያ ብዬ አስባለሁ። ልክ ባቡር በሁለት አዲድ ላይ እንደሚሄድ ክርስትና የሚባለው ነገር በእነዚህ ሁለት አዲዶች ላይ ነው እንደሚገባ የሚሄደው ያስባል። ግን ምንድነው እነዚህን ነገሮች ስናደርግ በዋናነት በጣም አስፈላጊ ነው ብዬ ማስበው የትኛው ለየትኛው አስፈላጊ ያ ለምሳሌ የኃይል አገልግሎት ስትሰጥ ለሰዎች የእግዚአብሔር መንፈስ አገልግሎት ስታገለግል ሰዎች ሊባረኩ ሊፈወሱ ሊነቁ እንቆቅልሻቸው ሊፈታ ይችላል። ግን እንደነዚህ አይነት አገልግሎቶች የሰዎች አይምሮና አስተሳሰብ ለውጥ ላይ ብዙ የመስራት ነገር ላይ ኖርስ አይምሮአቸው መታደስ ክርስትና የመጀመሪያ ስቴፑ ዳግም ወለደ ያ ሁለተኛ ስቴፑ ግን በአይምሮአቸው መታደስ መለወጥ ዳግም የተወለደ ሰው ኢሚዲየትሊ ወደ አይምሮ ያ መለወጥ መግባት አለበት ያ ደግሞ የሚከናወነው በእግዚአብሔር ቃል ቃል መሳሪያ እግዚአብሔር ቃል። እኔ አሁን ለምሳሌ ወደ ማስተማሪያ መጣ ምንድነው ካልከኝ እግዚአብሔር ነው ያመጣኝ። እንዴት ነው ያመጣኝ? መታራ መሰረተ ክርስቶስ ለአገልግሎት እጄ በጣም ብዙ ቁጥር ያለው ሰው አጋንጮ ከሰባ ሰው ያልፋል ይዛለችው እና ቤቱ ሞልቶ ማለት ነው አጋንንት የሚወጣበት ቤት አቁሙ ቤት የለም ተባለ። አጋንንት ለነጻ ሞጽያ ቦታ ጠፍቶ ማለት ነው በስቶ ማለት ነው ያ በኋላ ጉባኤው ካለቀ በኋላ ከሽማግሌዎቹ ጋር አብረን ጊዜ ስንወስድ የነገሩኝ ከዛ ከጮት ውስጥ 50% ጧት የነበረው ጉባኤ ላይ ጮኸዋል ሌላ ገለ ያገለግል እና ዘ ሴም ፐርሰኖች ናቸው በዚህ አደጋው ውስጥ ያሉት። ያ ስለዚህ የዚህ ምክንያት በያሰብኩት ሁለት ነው። አንደኛ የሚያስወጡ ሰዎች እንደሚገባ ላስወጡትም ይሆናል በያሰብኩ። ሁለተኛ የሚወጣላቸው ሰዎች ከወጣላቸው በኋላ በእግዚአብሔር ቃልና በእግዚአብሔር ዕነት አይሞሉ ማለት ይጣሉ ይጣሉ ያ በያሰብኩ። ስለዚህ ከዛ ተነስቼ ወዴት ዳይቨርት አረኩኝ ወደ ማስተማር ተመለስክ ማለት ነው። አዎ ያን ጊዜ ሞር አገልግሎቴ ኃይል ላይ ተቆረ ነበር ያ ራሱ ስብከት ሰብክ ብዙ ዲቴል ውስጥ መግባት አልፈልግም አልችልም። ደምፈሳት ሲትዮ የኢየሱስን ጨርቅ ነክታ ቀሚስ ነክታ ከደም መፍሰሷ ተፈወሰሽ ካልኩኝ ኢሚዲየትሊ ደማችሁ ቆማል ብዬ ነው መቀጠል አሁን በቃ ከዛ በቃ አልፈም ያ ያ ወያ 8 አመት ሽባይ ነበር ተፈወሰ ካልኩ አሁን እግሮች ቆማል ያ ከዛ ወደ ኃይል መግባት ነው ያ ጥሩን ፍሬ ነበር ያ በጣም አስተዋጽኦ አሁንም አላቆምኩም አሁንም አገለግላለሁ ግን ሞር ማስተማር ላይ ነው እነዛ ነገሮች ውስጤ በሚሰማኝ ጊዜ የሚሆኑት እንጂ ኮመንሊ የሚደቡ ቦታው ነው ለሱ ቢያርስ ያ ያ ተረፈ ግን ሁለቱም አገልግሎት በእኩል ደረጃ ያስፈልጋሉ ያስባሉ። እንደውም የኃይል አገልግሎት የዚህ ነቢያት አገልግሎት ትልቁ ጥቅሙ በየማስበው ሰው ይሰራል ያ ገባ ግን ሰው አይሰራም
ሰው የሚሰራው በእግዚአብሔር ቃል ነው። ያ ስለዚህ ምንድነው ይሄ ነቢያትና ምናምን አገልግሎት የተመርታ አገልግሎት ቢጨምር ጥሩ ቢጨምር አብሮ መጋጋት ኦፖርቹኒቲ አለ ሰው ለመሰብሰብ አይቸገርም። ያ ያ ኢየሱስ ክርስቶስ እኮ ያቺ ሳማሪያ ሴት ዮሐንስ 4 ላይ ነብይ እንደሆነ አውቃለሁ ካለች በኋላ ሮጣ ከተማውን አመጣች። አየ በቃ ከተማ ያመጣል አንድ ጊዜ ያለው ያ ያ ከተማውን ለመለወጥ ግን ትምርት መሆን አለበት። ያ በተለይ አሁን ቤተክርስቲያን የሚሰሙን መሪዎች ከዚህ ጥሩ ነገር ይወስዳሉ ያስባሉ። ምክንያቱም ባህል አገልግሎት የሚሰበስቧቸውን በትምህርት አግዘው እሱ በጣም ጉለቱ የተሻለ ከሆነ በጣም በጣም ሰክሰስፉል ተሆናለ። ምክንያቱም ትምህርት ቶሎ ሳይመጣ ያ ያ ያ ለመማር ልብ ይፈልጋል። አዎ ልብ ይፈልጋል። አደገኛ ትምህርት ተነስተዋል በተለይ ያ ቀስ ብሎ ቀስ ይላል። በቃ የትምህርት እንድነው አፕታይቱም የትምህርት ላይክ ያ በጣም ልብ ይያል የዛኛው ነው በጣም እንደገና ትምህርት መጥቶ ሰውየው እዛ ትምህርቱን ተቀብሎ እንዲቀመጥ ራሱ መጥቶ አይቶ ጠፍቶ ይላቀመጥቶ ምናምን ነው። ዋንስ የትምህርት ፍላጎት ውስጥ እስኪፈጠር ጊዜ ከባድ ነው በጣም። ያ እዛኛው ጋር ግን ሲመጣ እማያምን 10 ሰዓት ይከፈላል። ያ 10 ሰዓት የትምህርት ጉባኤ ቁጭ ብሎ አያምንም እኮ ጌታ። ያ ያ አይቻለሁ እንደሰንስ በጣምና በጣም ይደንቃል። እዚህኛው ጋር ደግሞ ስታመጣ ይተኛል ይተኛል። አዎ በጣም መዝሙር ላይ ተጣራ ነክቶ ከዛ ቀስቀሰ ትንሽ ያሳቅ በማን ነክቶ ስቆ ምናምን አይ ነም ሄደው። ያ እና የትምህርት አገልግሎት ፕሮሰስ ነው ፕሮሰስ ነው በጣም እናንተ ቤተ ክርስቲያን በጣም ደግሞ የምወደው ነገር ምንድነው በተለይ ሌሎች ሰዎች ቢሰሙት ሌሎች አጥቢያ ቤተ ክርስቲያናትም ቢኖር ብዬ የማስበው ነገር ትምህርት ላይ ከአንተ ከምታስተምረው ትምህርት ባሻገር የስነ መለኮት ትምህርት የትራሱ ቀርጻችሁ ምእመናንን በደንብ ታስተምራላችሁና እዛ ላይ ትንሽ ሐሳብ ጨምር። እሱ በቃ ያው ጉባኤ ላይ ልታስተምረው የምትችላቸው ትምህርቶች ብዙ ጊዜ ከሰው ዴይ ቱ ዴይ ላይፍ ጋር የተገናኙ በስራቸው ከገጠማቸው ቻሌንጆች ጋር አብሮ የተያያዘ ለዛ ጥበብ እንዲያገኙ ማስተዋል እንዲኖራቸው እንጂ ዶክትሪን ቤዝ የሆኑ ትምህርቶች ብዙ ላትሰጥ ትችላለህ። ያ ጀነራሊ ከባድ ዋው ዋው። ስለዚህ ጎን ለጎን ዶክትሪናል የሆኑ ቲችንጎችን ሰዎች የሚያገኙበት እድል ዋው አታስተምር ማለት አላስተማርክ ደግሞ ሳያቁ ይኖር ያ ያ ያ እና ያንን ለማድረግ የግድ ጎን ለጎን የስነ መለኮት ትምህርት ያስፈልጋል። አምነን እሱን ያደረግን ነው። በነገራችን ላይ ራሱን ይቻለ ከእግዚአብሔር መተቀበለው ነገር አለው ትምህርት በጣም እንዲሁ ልጀምረው ብትል አክሳ አይሆንም አይሆንም። አሁን አንዳንድ ሰዎች ይሄን ነገር እኛም ጉባኤ ውስጥ ያሉ ነው ማውራት አይረዱትም። የጉባኤ ቲቺንግ ኢንስፓይሬሽናል ነው በጣም ሞቲቬሽናል መሆናል በጣም ፕሪንሲፕል ላይ ፎከስ ያደረገ መሆናል። አዘርዋይስ ኢንስፓይሬሽናል ሳይሆን ፕሪንሲፕል ተኮር ብቻ ከሆነ ይሰለቻል ይሰለቻል። ለጥብ ነው ለሰው የምትሰጠው ያንን ነገር የሚያዝ ነገር የለው። ስለዚህ ከራሱ ላይፍ ጋር ከኑሮ ጋር ከቤት ያገናኘ አዎ ያ ሞር ግን ያንን ስታረግ ደግሞ ዶክትሪን ቤዝ የሆኑ ቲችንጎችን እንዲያገኝ እድል መፍጠር አለበት። ስለዚህ እንደሱ እናደርጋለን። አሁንም ቆላሲያስ ነው ጉባኤ ላይ እየተማርን ያለው ያ ጥሩ ነው። እኔ ደስተኛ ነኝ በማየውን ፍሬ ደስተኛ ነኝ። ያ እስቲ ለምሳሌ ሰዎችን እንዲሁም ሳማክር ሚኪ 17 አመት አስተምሯል ረጅም ታይም አስተምሯል ይላሉና ግን በመጽሐፍ መልክ ትምህርቶችን ማድረግ የምትችልበት እድል ለምን አልተፈጠረም ይለው ነው። እስካሁን አላረኩም። አሁን ይገርም እዚህ እንኳን ቁጭ ብዬ ኢንተርቪው ሳረክ ብዙ ስራዎች አሉኝና አይምሮ ይዛ የመሄድ ነገር አለ። እንኳን ተቀምጭ ጊዜ ሲጀ መጽሐፍ ለመጽሐፍ ስብሰባ እንኳን መግባታው እየከበደ ነው አይደል? ያ አንዳንድ ሚቲንጎች ሲሄድ በቃ በጣም ነው ቸገር። በቃ ወደዛ ይመሳብ ነገር አለ ቴክስት ይደረግልኛል። አሁን ራሱ እንዴት ላላ አንዳንዴ እና ተቀምጦ እንኳን መሰብሰባው ለኔ ከባድ ይሆናል። ግን መጽሐፍ የመጽሐፍ ሐሳብ ይኖራል። የሁሉ ዕውቀት ቪሲዲ እና ካሴት ላይ ብቻ ተቀምጦ መኖር አለበት ይላል። ያስ በጣም በጣም እና ደግሞ ቴሌቪዥንም ብዙ የለህም አሁን እሱን መጣለሁ መንሳለሁ። እሱ ላይ የጠፋውበት ምክንያት ጥራት ያለው ስራ መሆን አለበት የሚል ነገር አለ። ምናቀርባቸው ምናስተላልፋቸው አገልግሎቶች ወይም ስብከቶች ብዙ ጊዜ አይሰሙም እና እኔ በመንገድ ላይ በሚሄድ ጊዜ ሁሉ ሰዎች እያስቆሙ ኮሜንት ያደርጉኛል። እዚህ ጋር ድምጽ እዚህ ጋር እንዲባል አንተ ቁጭ ብለህ ያየ ጉባኤው ይስቃል አንተ ምን እንደተባለ አትሰማም። ጉባኤው ያጨበጨባል አንተ ምን እንደተባለ አትሰማም። እና ጭራሽ ሰው እየተቃጠለ ይሄዳል።
እና በቃ ኮሜንቱን በዛ ስለዚህ ጥራት ያለው ስራ እንሰራ ይሄን ደሞ ስታደርግ ባለሙያ ያስፈልጋል thank you yes yeah መሳሪያዎች ያስፈልጋል ካሜራዎች ያስፈልጋል ሳውንድ ሲስተም ያስፈልጋል አሁን ደሞ 93 ወይ 4% እነዚህ ነገሮች ከበር አልገና ጥቂት ነው በጥቂት ወራቶች ውስጥ ወደ ሚዲያ መምጣት እድላ እሴ ትንሽ አሁንም ወደ ኋላ ይሄጄ የእናንተ የተነሳችሁበትን ዘመንና አሁንም ላስት ያይል ፈልጌ ነው ያኔ የትምርት ክፍተት በጣም ጎልቶ ይነሳ ነበር በቤተክርስቲያንም አቤት እንዲየለም ትምርት ክፍተት እና እሱን ለመሙላት ሚኪ ጥሩ ድል ነበሩ የሚባል ነገር አለና አሁንም ያለውን አንዳንድ ግራ መጋባትና ውጅን ብርስት መለከት አሁንም ይሄ የትምርት ነገር ይነሳልና አሁንም ተቀርፋል በለታፍና አለ የትምርት ክፍተት እንዳለ እኔ አሁን ትምርት ስትለኝ አና ለውስጥ የሆነ ነገር አለ ፕሊስ እስቲ ማለት ትምህርት በጣም ኢንተረስቲንግ መሆን አለበት በጣም ሚስብ ሚገነባ ሚያንጽ ሚሰራ ማለት ትምህርት ዘርፍ እንትን ነው አንድ አንድ ጊዜ አሁን ሰው ትምህርት ይጣላል ብዬ አላስብም እኔ እኛ ምን አስተምርበትን ሜቶዶሎጂያችንን እንግዲህ ዋው ያስተምሩ ዘይቤያችን ግን አይወድም ይሄ በጣም ጥሩ ነው ለሰው ራይትሊ አፕሮች አናርገው ትምርታችን ሰውን አትራክት አድርጎ ሰውን ተቆጣጥሮ የሚሰጠ አው ሰውን እግዚአብሔር ወደሚፈልግበት ነገር የሳብክ ያጓጓ ምክንያቱም አንዳንድ ቦታ አለ ሰው ለመማር አንዳንድ ቦታ የለም የለም ያ ያ ገባ ይሄ ሲሆን እንዴት ትምርት ይጣራል ብለሰው ትላለ ገባ ግን እኔ እኛ ምናስተር ሰዎች ራሳችንን ለዛ ነገር የማብቃት ገባ በዛ ነገር ላይ የመስራት ዴቨሎፕ የማስተማር ዘዴያችንን የመቀየር የመለወጥ ከመንፈስ ቅዱስ የማስተማር ዘዴና ጥበብ የመቀበል እንዴት ቲች ላርግ ጌታ ሆይ በምን መንገድ ላርጋቸው እንደነዚህ አይነት ትልቅ ጉጉትረቶች ስላሉ ሰው በቃ ትምህርት ጠላ በጣም አመሰግናለሁ ፓስተር በተከታታይ ሁለት ሳምንታት እነዚህን የመሳሰሉ ድንቅ ሐሳቦችን ስላካፈልከን በጣም አመሰግናለሁ ቴንክ ዩ በጣም ስትከታተሉ የቆያችሁት ኪያሾው ነው ከፓስተር ሚኪ ጋር ያረኩት ቆይታ በዚህ ተጠናቀቀን ሳምንት ከሌላ እንግዳ ጋር ተጠብቃችኋለሁ አዝጋቼ ማቀርብላችሁ አቤት አደለኝ ከአዲስ አበባ እስከ ሳምንት መልካም ሳምንት